የአንድ አካባቢ ህዝብ ተለይቶ ከመታወቅባቸው እሴቶቹ መካከል ባህላዊ አልባሳቱ ተጠቃሽ ነው። ለዘወትር ለሥራ ለተለያዩ በዓላትና በተለያዩ የድሜ ደረጃዎች የሚለብሰው ልብስ የተለያየ ነው። እኛም ወደ አዲግራት ባቀናንበት ወቅት ያየነው ባህላዊ አለባበስና አጋጋጥ የተለየ ነበር። ሴቶችና ወንዶች ባህሉን አስመልክተው ባህላቸው በሚፈቅድላቸው መሰረት እንዴት ተውበዋል። በዓል በባህላዊ ይዘታው በሚገቡ በባህላዊ ልብስ አለባበሱ እና በባህላዊ መጠጡ ከተካየው ከጊዜ ወደ ጊዜ ባህሉ ሁሉም ሰው የኔ ነው የማለት ስሜት ያደረው ባህሉን ከጊዜ ወደ ጊዜ እንዲተላለፍ እየሰራ ያለው ስራ በጣም ጥሩ ነው። የሴቶች የሽሩባ አሰራር አለባበሱ፣ ወጣቱ አጠቃላይ የድኖሮ ባህላችንን የሚያስታውስ አይነት አለባበስና የጾጉ ስሪት አድርገው ከዋዜማው ደግሞ ስናይ የተለያየ አይነት በዓል አከባበር ነው የተደረገው። ለምሳሌ የቅቤ መቀባት፣ ቤተክርስቲያን ላይ ችቦ ይዞ መዘር፣ አጠቃላይ ያሉት ከኢሮብ ብሔርም በአዲግራት ዞን አጠቃላይ ጋንታፎሽም ዙሪያ ላይ ያሉትም ጭምር ተገኝተው ያደረጉትና በጣም የተለየ ነው። ከአመት አመት በጣም የሚገርም አይነት እየተከበረ ነው። ደስ በሚል ለባህላዊ ውዝዋዜ የምንጠቀምባቸው ማገጫዎች በጣም ለየት ይላሉ ከሌሎች አካባቢዎች ማለት ነውና ሴቶች በደንብ ተውበው ጋሚ የተቆንነው ወንዶች ደግሞ ነጭ ልብሳቸው ለብሰው ጠጃቸውን ይዘው ማሴ አውሎ ምናምን እያሉ በዓሉ ሲያከብሩት ከሌሎች አካባቢ በጣም ለየት ይላል እንደ ባህሉ ማለት ነው። ባዲግራትና በአካባቢው የተለመደና ብሎም በክልሉ የታወቀው ባህላዊ ምግብ የሆነው ጥህሎ ገንፎና ጠጅ በባህላዊ መልኩ ተዘጋጅቶ እንዲቀርቧል። ይህ ጥህሎ ከሶስት ኩንታል የተፈጨ የገብስ ዱቄት የተዘጋጀ ነው። ማስቀመጫውም እንዲህ ባህላዊ በሆነ መልኩ ተዘጋጅቷል። አካባቢው የሚታወቅበትን የጥህሎ ምግብ ማለት ነው ለማስተዋወቅ እዚህ የምትመለከቱት ትልቁ ጥህሎ ተሰርቷል። ይህ ጥህሎ ያለበት ማስቀመጫው ማለት ነው 1 ሜትር ከ40 ሴንቲሜትር ይፈጃል። ይህን ጥህሎ ደግሞ በዓለም ድንቃ ድንቅ መዝገብ ለማስፈር ማለት ነው የአዲግራት ዩኒቨርሲቲ ከዞኑ ባህልና ቱሪዝም ጋር በመተባበር የተለያዩ ስራዎችን እየሰሩ እንዳሉ ነው ያገኘሁት መረጃ የሚገልጸው። ይሄ ጥህሎ ይባላል። የባህላችን መግለጫ ነው። የሚሰራው ደግሞ አዲስ እህል ሲገባ የመስቀል ተውሎ ከዛ ነው የሚሰራ። በክብር በዓልና በድግስ ይሁን በክርስትና በሰርግ ይሁን ይሄ ነው የሚቀርበው መግለጫችን። እኛ የሰራ ነው አራታችን ነው የሰራ ነው። 3 ኩንታል ነው የጨረሰው። 1 ሰዓት ነው የፈጀ። አሁን ስንሰራ ያ አንድ የሀገራችን መግለጫ ነው፣ ባህላችን ነው። እኛ ጋር አውቅቶ ዝም እንዳይል ሌላ እንግዳ መጥቶ የኛ እንትን ተከትሎ እንዲሄድ እንዲተዋውቅልኝ ባህላችን ስለምንፈልግ ነው የሰራ ነው። አሁን 1 ሰዓት ፈጆና ቢደክመንም ባህላችን ስለሆነ ሞራል ይዘን እኛም እየሳቅን እየተጫወትክ እየዘመርን የሰራ ነው። አሁን 1 ሰዓት ላይ አጠናቀናል። 3 ኩንታል ነው። ጋዜ ነው።
بهرسب زند تاکی یهونو نم اسرارو گرمتان یمی فترو تاموم گروم یهونو یک ازمنا یسولا اسرارم بحلاوی استیتون بتبک املکو اندی کربوال یه با ایروب بهرسب انجدیخ بحلاوی یهونه یه مگو زگجت کهانو مکاکل اندو گئزم تبلو یمی ترانو انده متن ملکتوت سگاو یه تچمریانو بگالو دنگایوچ لاینو دنگایوچو اندیگلو تبلو انجدی بلایچو لای انچت بمچمر بسات سیند دکویتوال اهون انده متن ملکتوت دگمو سگاو که لایو لای یه تچمره اندی بسلی یه تدرگنو یالو بس قاعد أبص رأي سلام بالله يه بيرب بيرس بليو أزعاج نوسوس سكال ما أزعاج يب ما جم مرة ده نصيب يالله فيل ويدمو مكت مفلق على بيت مالز لا تودد جو انقرضنا لراسم لبيسب لمسرسات يا مزجوا أزعاج يالله بسولان بيتون يا سولان أزعاج ده نا يا نصيب يالله هنا ما جم مرة ويتاردار ستاردمو كتلا يه سكع كفلو شيء أزعاج جزمنا بسولان بيتون يا سولان وما جم مرة انشتو يا ب يزعاجان بنشتو لا يدين جايو تقول دين جاي مزعاجتنا كذا إسات تغلوا عليهم كذا بحال إسات أو تور تقول دين جاي مهون على البتر وسوق على بحال راسو يا وصلاة سرا ويفرسال سفر سبلايو أبورا من من داينو بنس على رجع يا أنتنو أبورا أنتنك في بطالة يا ودين جاي يسر ده هنال يا ويتزعاج جو جزء من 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 بوسلاي يجعلوا بيت كتت أو سؤال ما يتم يا جزمو بچوگار روشت و حلو باوس از عزگایت حلو میتو با عسگیدن بتله بتله ای عزگای جزگایان یه بحلاوی من لو یالو با کابی یالو یه حزبو که بفیتو یه مدت آچو یه بحل من لاتو اندک ازم اندک انفو من لاتو اند سولا میبال به ایروبی چه میتوان کنم بامسر کاوزم هنو به ایروبی چه نمیتوان کنم سلزی این بحلاوی دومو ودفیت تطبق کنن اندیهورم بیامو تو بازی بال مکنیاتم تدرگو یه ایروب یه تلیه زیگی چیزی تدرگه نمیکنیم بعد گرات که تمام مال ከሚገኙ ዞኖችና ወረዳዎች የተወጣጡ የተለያዩ ባህላዊ ጭፈራዎችን የሚያሳዩ ወጣቶች በዚህ በማደግ ላይ ባለችና የትግራይ ምስራቃዊ ዞን ዋና ከተማ በሆነችው አዲግራት ከተማዋል ድራማዊ አቀራረብ ያላቸው ጭፈራዎችን ጨምሮ የመጡባቸውን አከባቢዎች ይወክላል ብለው የያዙትን ባህላዊ እሴት እንዴ ለተመልካች አቀርበዋል ከዚህ በተጨማሪም ከየመጡበት አከባቢ የሚነሱ ግጭቶችን ባህላዊ በሆነ መልኩ እንዴት እንደሚፈቱ አሳይተዋል በክልላችን ወደ 7 የሚጠጉ ዞኖች አሉ በምዕራብ ልጀምርልህና ምዕራብ አሁን የራሳቸው የሆነ ባህላ ሳይቶ ነው የሄዱት እስክስታው እንታኑ የሰዎች ሲጣሉ የሚያደርጉትን የትርቅ ስነ ስርዓት የሚያሳይ የሆነ ባህላዊ ይዞታ ነበረው በሰሜን ምዕራብ ደግሞ አሉ ሰሜን ምዕራብ እንደ ኩናማ አሉ ለየት ያለ አሁንሳ ኩናማ ብሔረሰብ ደግሞ እዚህ መጥቶ የራሱ የሆነ ጭፈራ የሆነ መገጫዎችን አግኝቶ መጥቶ ሲጨፍር በጣም ደስ ይላል ማለት ነው ወደ ሴንትራል ዞን ወደ ማዕከላዊ ዞን ስንመጣ ደግሞ ያክሱም
እንትን ትልቅ ነገር አለ እሱን ይዘው ጭፈራውን ሲጨፍሩና ባህሉን ሲያስተዋውቁ ይሄ አካባቢ እንዴት ደስ ይላል ብለህ የምትልበት ነገር አለ ወረትል ወደ ቴምቤ ናቢያዲ አውርስ የሚሉት የራሳቸው የሆነ የባህል ጨዋታ አላቸው እነሱ ደግሞ አውርስ ሴትየዋን ትንሽ ጎንበስ ብላ ወንድየው በላይ ሆኖ እንትን እያለ እየዞረ በጣም የሚስብ የሆነ ማራኪ የሆነ ባህል አለው ወደ ራያ ስትሄድ ደግሞ የራያ ባህል ሁሌ ጉማዬ ነው ጉማዬ ያለ ሲጨፍር የሳባ ምናምን ያለ ሲጨፍር ለየት ይላል አለባበስ ለራሱ ይሁን የራያ ያለ ቦፌ የሚለውን አለባበስ ለብሶ እዚ አዲግራት ተገኝቶ ባህሉን ሲያስተዋውቅ በጣም ነው ደስ ይላል ወደ መቀሌ አካባቢ ትመጣም መቀሌ የራሳቸው የሆነ ባህል አላቸው የሚጫወቱት ተቆንነው ጋሜ ተቆንነው መተው ያላባሳቸው ለየት ይላል ወደ ምስራቃዊ ዞን ስትመጣ ወደኛ አንድ ያጋሜ ባህል እንዳልኩ ያጋሜ ለየት ያለ ያለባበስና የለት ያለ የሽሩባ አሰራር አላቸው ወንዶችም በጣም ማጣሪያቸው እንትነ ሰክተው እዚ ወራቸው ሰክተው በቃ የመስቀል ልጅ ወይ የመስቀል አባት የመስቀል ወጣት የመስቀል ሴት መሆኗ በቃ ባለባበስ ነው የምታውቁ ባለባበስ ታውቃለ አሁን ያጋሜ ለየት ያለ እንትን ጨዋታቸውም በቃ የዞሩ እንትን ኮር የሞት የዞሩ እስክስታውን ሲሞቱ በቃ ያጋም የመለያ ባህል ነው ያ ባህል ማለት ነው በአጋሜም ከአጋሜ ወጣ ብለ የኢሮብ ብሔረሰብ ደግሞ ለየት ያለ የራሱ የሆነ ኢንደሚክ የሆነ ካልቸር አለው እሱ ደግሞ የምግቡ አሰራሩ ጭራሽ ግዕዝም የሚለው በቃ እዛ ይዘው ነው የመጡት አሁን ስቴዲየሙ ገብተህ ካያቸው ግዕዝሙ እዛ መጥተው ነው የሰሩት እናውቀዋለን ግን ለማላው ህብረተሰብ እንደዚህ ሲቀርብ በአደባባይ ሲቀርብ ግን ባህሉ በጣም ደስ ይላል ማለት ነው ጨዋታቸውም ደግሞ ለየት ይላል የእነሱ ማለት ነው አለባበሳቸው አሁን የሆነ ነገር ዲኖ ነገር የሚባል ነገር ለብሰው ነው እንዛ የሚመጡት ወደ አጽቢ አካባቢ ስትሄድ ደግሞ አንድ ወረዳ አለ ሆራ ሰለስተ የሚሉት የራሳቸው የሆነ መገለጫ ባህል አላቸው ሆራ ሰለስተ የጨፈሩ ሲገቡ ይዞራሉ ግን አንድም አይወጣም ከመስመር አይወጣም የራሳቸው የሆነ ስቴፕ አላቸው አሁን ይሄ ስቴፕ 1 2 3 1 2 3 ያሉ ሲጨፍሩም በጣም ባህሉ በጣም ደስ ይላል ማለትና በድምሩ ያልተቀስኳቸው አካባቢዎች ባህል ይኖራል ግን በይበልጥ ለዚህ ከተማ በጣም ውበት የሰጠሁት የሰነበቱት እነዚህ ባህሎች በጣም ደስ ይል ነበር ማለት ነው ከተለያዩ አካባቢዎች አንድ ላይ በማምጣት የትግራይ አንድ ባንድ ማዕከል በማምጣት ህዝቡ በቀላሉ ባህሉን የሚያይበት ስርዓት ነው ነበር እና ከባለፈው አመት ሲታይ ብዙ ይሄን ባህል ለመከታተል በተለያየ አካባቢ ሰዎች በብዛት የተሰባሰቡበት ነበርና ከአካባቢው ለረጅም አመታት ርቀው የቆዩ እንደመሆናቸው ደግሞ ባህሉን መልሶ እንዲያስታውሱትና ባህላቸውን በቅርብ እንዲያውቁት የሚያደርግ በዓል ነበር ማለት ይቻላል Oh
ባህላዊም ሃይማኖታዊም ባህል ነው ብለናል ስለዚህ ይሄ ባህላዊ ስንል ደግሞ በባህላችን የተገኙ በተለይ እንደ ኢሮብ ህረሰብ የራሳችን ባህልና ቋንቋ አለን ይሄ ባህልና ቋንቋ ደግሞ ወደፊት እንዴት አርጎ ነው ተጠናክሮ መሄድ ያለበት እኛ ከራሳችን ከኢሮብ ተወላጅ ጀምሮ ባህላችን ምስክራችን መሆኑን አውቀን ባህላችን ጠብቀን መሄድ እንዳለብንና በተለያየ አገራችሁ ያሉ በተለያየ ክልሎችም ያሉ የኢሮብ ተወላጆች አሉ ስለዚህ እነኚህም ደግሞ የኢሮብ ባህል ምንድነው ብሎ አውቀው ወደፊትም ጠብቀን እንድንሄድ የሁላችን ድርሻ መሆኑን ነው መሳሩን ፈል እኛ ይሄ ባህል እኛ ነው እኛ መጀመሪያ ማየት አለብን ብለን ስናደምቀው በደመቀ ሁኔታ ላይ ወይም በድምቀት በሚከበር በዓል ላይ ማየት የሚፈልግ ብዙዎች ዜጋ ይኖራል ባህሉ እንዳለ ተጠብቆ መሄድ አንድ ነገር ነው አርቲስቲክ በሆነ ሳቢ በሆነ አቀራረብ ይዞ መሄድ ደግሞ ለየት ይላል ስለዚህ ሰው እንዳለ ግድፉን ሳይሆን የሚፈልገው ከራሱ ስሜት ጋር ተቀናይዶ መሄድ አርቲስቲክ በሆነ ነገር የቀረበለትን በአብዛኛው የሚያጣጥመውና ይሄኛውን ለመፍጠር የግድ መስራት አለበት ስለዚህ አርቲስቶች እዚህ ውስጥ ገብተው የራሳቸውን ተራ መጫወት መቻል አለባቸው ማለት ነው በገጠሪቱ ትግራይ ውስጥ አልሞተም ማለት ነው። ስለዚህ ይሄን ማስፋት የሚቻልበት መንገድም አለ። እኛ መስራት የምንችለው ያኛውን ማሰባሰብ ነው የሚሆነው። ያኛውን ካሰባሰብን በኋላ ህዝቡን እንዲያቅ አሁን አዲግራት አካባቢ ያለው ወጣት የገረመኝ ነገር ቢኖር ትናንሽ ልጆችም ሲጫወቱ አይቻለሁ ባህላቸውን አልሳቱም። ስለዚህ ይሄ ባህል ወጣቶችና ህፃናት ላይ እንዲሰርጽ ታረግ ነው ቀጣይነት አለ። እነሱ ላይ ፈይር ካደረግን ግን ሙቀጣይነት አይኖርም ማለት ነው። እና የመጀመሪያው እዛ አካባቢ ይሄን ተጽዕኖ መፍጠር ነው። በውስጥ ተዋቂነት ማለት ነው። ለቱሪዝም ለመደሰቻ አድርገን እናቀርባለን ግን እየሰራን ያለነው ባህሉን ከመጠበቅ አንፃር ጭምርም እንደሆነ መታወቅ አለበት። ጭፈራው ግሩም ነው እንኳንስ ተወልዶ ያደገበትን ይቀርና አካባቢውን ለመጎብኘት አለያም ለስራ ጉዳይ ወደ ስፍራው ያቀናውን ሰው ሁሉ ተመቀመጫው ብድግ ያደርጋል እኛም ወደ አዲግራት በማቅናት በባሉ ላይ ተገኝተን ከሃይማኖታዊ ይዘቱ ባሻገር ጎልተው የወጡ ባህላዊ እሴቶችን የቃኘንበት ዝግጅታችንን በዚሁ ቋጨን ቸሪክ ተመን